እንደምን ሰነበታችሁ ክቡራትና ክቡራን፣ ተገኘን እገባለሁ። አብራችሁን ቆዩ። ለመጪው ትውልድ በረከቶችን እንድናከማች በኑሯችንና በሕይወታችን የምናገኛቸውን ከፍተኛ ችሎታዎችን፣ ምርጥነትን፣ ክብርን፣ ታላቅነትን፣ ደህንነትን ከፍተኛ ተጽዕኖ በሚያሳድር ልዕልነትና ታማኝነት ለመጪው ትውልድ እንድናስተላልፍ ፈጣሪ ይርዳን እያልኩኝ በዚህ ሳምንት ቀልቤን የሳበ መጽሐፍ አርዕስቱ Grow Rich While You Sleep ወይንም በኔ አተረጓጎም ተኝታችሁ በሐሳብ እደጉ ይለናል ጸሐፊው ቤን ስዊትላንድ ይባላል። ይህ ታዲያ ለሁሉ ነገር ይሰራል ነው የሚለን ደራሲው። እንደ ገንዘብ ሀብት፣ ለጤና፣ ለፍቅር ወዘተ ላሉ ሁሉ ይሰራል ነው የሚለንና ስትተኙ ወይንም ወደ መኝታ ቤት ስትሄዱ ስለ አንድ የምትፈልጉት ነገር በማሰብና የአእምሮ ስዕል በመሳል ማደግ ትችላላችሁ ነው የሚለን። እና አስቡት፣ እኛ ለሽ ብለን ተኝተናል፣ ግን በጣም የሚደንቀው ምንድን ነው? የንቃተ ሕሊናችን ዘውትር ንቁ፣ ብሩህ፣ ትጉ ነው። እንደውም ዶክተሮች ይህንን በማሰብ ሐኪም ቤት ራሳቸውን ስተው ኮማ ውስጥ ያሉ ሰዎችን እንድናወራቸው ይመክሩናል አይደል? ይህ የፈጠራ ችሎታ ያለው ንቃተ ሕሊናችን ነቅተን አይነ ሕሊናችን መቆጣጠር የማይችላቸውን ሰውነታችን ውስጥ ያሉትን ሜካኒዝሞች ላይክ ልባችን እንዲመታ፣ እንድንተነፍስ፣ የምንበላው ምግብ እንዲንሸራሸር፣ በአጠቃላይ ውስጣዊ ድራይቮችን እንዲሁም ማንነታችንን፣ ባህሪያችንን በአካልና እንዲሁም በስብዕና እንድናድግ ጥልቅና በጣም ሚስጥራዊ ምኞታችንን ሳይቀር ተግባራዊ በማድረግ የመቆጣጠር ኃላፊነት የሚወስድ እና ተጠያቂ የአእምሮ ክፍል ነው ማለት ይቻላል። የሚደንቀው በህይወት እንድንቆይ የሚያደርገንም እሱ ነው ማለት ይቻላል። በጣም የሚገርመው የሚገኘው ጥልቅ አእምሯችን ውስጥ ነው፣ በድቅድቅ ጨለማ ውስጥ የአእምሮ ክፍላችን ውስጥ ነው የሚገኘው የፈጠራ ችሎታ ያለው ንቃተ ሕሊናችን ማለት ነው። እና በማይተኛው እና ዘውትር ንቁ በሆነ የንቃተ ሕሊናን በመጠቀም ያ ማለት አይነ ሕሊናችን ወይንም ሕሊናችን ካንሽስ ማይንዳችን ማለት ነው ከቀረው ሰውነታችን ጋር በሚተኛበት ጊዜ ከንቃተ ሕሊናችን ጋር በመተባበር የምንፈልገውን መልእክት ማስተላለፍ እንድንችል ማለት ነው አይደል? ላይክ ያደርገናል፣ ያግዘናል። እንደምታውቁት የንቃተ ሕሊና ታላቅ የማሰብ ችሎታ ያለው የአእምሮ ክፍል ነው ወይንም የአእምሮ አካል ነው ማለት ይቻላል። የንቃተ ሕሊና ድንቅ የተፈጥሮ ክስተት ነው። ስለዚህ ለአይነ ሕሊና ታዛዥ ነው። እሺ፣ የሚኖረው ጥልቅ በሆነ ድቅድቅ የአእምሮ ክፍል ውስጥ ነው። እሺ፣ በጥልቀት ነውና በጣም የሚገርመው ሲጨልም እንተኛለን፣ ግን ስለ ጨለማ ስናወራ የተንሰራፋ ስለሆነ ያስፈራናል አይደል? ግን እንደውም አንደበተ ርዕቱ ቢሽፕ ቲዲ ጄክስ ጨለማን ደስ በሚል ሁኔታ ይገልጸዋል። የእናት ማህፀን ውስጥ ልጅ ሲጸነስ በጨለማ ውስጥ ነው ጽንሱ የሚያድገው ይላል። እሺ፣ ህፃኑን እንኳን የምናድገው ወይም ቁመታችን የሚጨምረው ስንተኛ ነው? ለምሳሌ ስለ ግብርና ሆነ አበቦችን ስንተክል ዘሩን አፈር ውስጥ እንቀብራለን። ስለዚህ በጨለማ ውስጥ ነው ዘሩ የሚያድገው። እሺ፣ ልብ አድርጉ፣ በጨለማ ውስጥ ማለት ነው እድገት ያለው። እዚህ ጋ ይሄ በጣም የሚገርም ነው እና ፈጣሪ ምርጥ ስራውን የሚሰራው ብርሃን ውስጥ ሳይሆን በጨለማ ውስጥ ነው የሚለው። እንደውም አንዳንድ ጊዜ ፈጣሪ ሊያሳድገን ሲሞክር ኑሯችንን ወይም ህይወታችንን በጨለማ ውስጥ ይቀጣል። ያ የዛን ጊዜ ነው ግራ የሚገባን ወይም ድብርት የሚሰማን አይደለም እንዴ? እና እንደውም ልክ እንደ ድሮ የፎቶ ካሜራ ፊልም የሚያጥበን የሚያዘጋጀንና የሚያሳድገን በጨለማ ውስጥ ነው። ስለዚህ ቅዱስ መጽሐፍ ላይ ራሱ ፈጣሪ አጽናፈ ዓለምን እና በውስጡ ያሉትን ሁሉ ከመፍጠሩ በፊት ጨለማ ነበር ነው የሚለው። ስለዚህ በጨለማ ውስጥ ነው ብርሃን ይሁን ያለው። እንደውም አክሎ የንስር አሞራ አይን ተብሎ የሚጠራው ነቢዩ ኢሳያስ ሲመሰክር አምላክ እንደሆንኩኝ ታውቁ ዘንድ በጨለማ የነበረችው መዝገብ በስውር የተደበቀችውን ሀብት እሰጣችኋለሁ ይለናል አይደለም? እና ብዙ ምሳሌዎችን ማቅረብ ይቻላል። በእርግጥ ይሄ የሚያሳየው ስንተኛ የምንሰማው ነገር
ለድግታችን ምን ያክል ትልቅ ፋይዳ እንዳለው ነው። ኦኬ? እና ያንንም ምርዳት አለብን ነው የሚለን ደራሲው። anyways ስለዚህ እንቅልፍ ይዞን ስንሄድ የኛ ንቃተ ህሊናችን የፈጠራ ችሎታ ያለው ያምሮ ክፍል ሆነ በዚህ ጊዜ ከፍተኛ ተቀባይነት አለው። ለምን ብትሉ ያን ህሊና ስለተኛ ጣልቃ ሊገባጅ ነው። እና አሁን ይህ ምርጥ ጊዜ ነው የምንፈልገው መልእክት ለመላእክ ማለት ነውና ይህ መልእክት ባይነ ህሊናችን ብዙ ሳናስበውና ሳንተነት ነው ኦቨራና ላይ ሳናረገው ማለት ነው ያለመሰናክል ወደ ውስጥ ዘልቆ ይገባል ማለት ነው። ይሲ እንደውም አስፈላጊ የሆኑትን የድሮና የቆዩ መልእክቶችን ይሰረዝልናል የሚለን እና ድሊት ያደርጋል ማለት ነው። በቃ ኦል ቫይረሶችን ድሊት ያደርግልናልና በመንፈስ ስለምንታደስ በርጋታ እንድንተኛ ይረዳናል የሚለን ጻፊው። ስለዚህ እንደተኛው የኔ የፈጠራ አምሮ ወይንም የነቃተልናይ በሐሳብና በድርጊት መንገዶችና ዘዴዎችን አሳይቶኝ የማደርገውን ወይንም ለማደርገው ነገር መሪ ይሆነኛል ማለት ነው። ስለዚህ ከእንቅልፌ ስነቃ አምሮ ያሳየኝን ሐሳቦች ማሰብ አለብኛል። ከዛ አስባቸዋለሁ። ከዛ በወረቀት ላይ እጽፋለሁ ወይንም አሰፍራቸዋለሁ ማለት ነው። ለምን ብትሉ ስለነቀውና ብዙ የሚያዘናጉኝ ነገሮች ስላሉ ያንን ወረቀት ላይ ማስፈር አለብኝ ማለትና በተቻለኝ መጠን ወይንም በተቻለኝ አቅም ተልኮውን ፈጽማለሁ ማለት ነው። ዛሬ አብዛኞቻችን የጆሮ ማዳመጫ ስለምንጠቀም ስንተኛ ቤተሰብ ወይንም ትዳር አጋራችንን ሳንርብሽ ከትራሳችን ስር በመቅበር ማለት ነው እየሰማን በመተኛ ተግባራዊ ማድረግ ምንችል መስለኛል አይደል? ይሄንን በማንኛውም ጊዜ ማድረግ እንችላለን። ግን የተሻለው ጊዜ ስንተኛ ነው የሚለን ጻፊው። ጻፊው ስንተኛ የምናዳምጣቸው ነገሮች ለነገ ማንነታችን ፋይዳ አላቸው ነው የሚለን። ስለዚህ ጥሩ ለራሳችን እነቱን አጽንተን የምናረጋግጥ ወይንም ፖዚቲቭ አፈርሜሽን you know የተቀዱ ድምጾች አሉ ዩቲዩብ ላይ አሉ ወይንም ደሞ ራሳችን የምንፈልገውን ቀርተን እየሰማን መተኛት እንችላለን ማለት ነው። የፈጠራ አምሮአችን ወይንም የንቃተ ህሊናችን እንዲያደርግ መንገረ የምንፈልገው ነገር ምንድነው? እሺ በመጀመሪያ ይለናል ንቃተ ህሊናችን ለችግራችን መፍትሄ ለማግኘት እንዲረዳን ቀደም ብለን ለነገ ማስተላለፍ ያለብንን መልእክት ለኛ የሚስማማና የምንፈልገው ሞና ይኖርበታል የሚለው ምክንያቱም የሁላችንም ፍላጎት ተለያየ ስለሆነ ማለት ነው። ለምሳሌ ጥሩ እንቅልፍ እተኛለሁ፣ የነገ ስራዬን ምርጥ በሆነ መንገድ አከናውናለሁ፣ የነካሁት ነገር ሁሉ ወደ ወርቅ ይቀየራል፣ ጤነኛ ነኝ፣ ጠንካራ ነኝ፣ ዛሬ ደስታ ተሰምቶኛል። ይሄ ጥቂቱ የጻፊው አስተያየት ነው። ለማንኛውም ይሄ እንደ ሁሉ ነገር ከፍተኛ ቁርጠኝነትና ለመምድን የሚሻ ነገር ነው። ሲበቀላል የሚደረግ ነገር ለመምድን ሁሉ ለማለማበድ እንጠይቃልና እንደምታውቁት የነገውን ያስተሳሰብ ዘይቤ ነጸብራቅ የሚያሳየው የሌሊቱ አዳራችን ነው ይለናል። ስለዚህ ስንተኛ ነገ ማየት የምንፈልገውን ለህይወታችን ተስማሚ ሁኔታ በአይነ ሊናችን መሳልና ማየት አለብን ነው ይላል። እሺ ለምን ብትሉ የንቃተ ሊናችን ያንን ያለብንን ችግርና የሚያስጨንቁትን ነገሮች እንዲያርምልን ጊዜ እንሰጣለን ማለት ነው። ምክንያቱም ስንጨነቅ በአምሮአችን የምንይዘው ስዕል የማንፈልገው ስለሆነ ማለት ነው። እና ጻፊው የሚለን ከንቃተ ሊና ወይንም ከፈጠራ አምሮ አጥጋቢ ወይንም ሙሉ በሙሉ ትብብር ለማግኘት እንድንከተል አራት ህጎችን እንደዚህ ይሰጠናል ማለት ነው። አንደኛ የሚለን ከመተኛታችን በፊት አምሮአችንንና ሰውነታችንን ዘና ማድረግ ያለብን ይላል። ሁለተኛ ሳትፈሩ ስለ ችግራችሁ አስቡ። ምክንያቱም የኛ ንቃተ ህሊናችን ብልህነት እጅግ የላቀ ስለሆነ ለዚህ ድንቅ ተቋም ችግራችንን አሳልፈን ስለምንሰጠው የራሳችንን አምሮ ማመን አለብን። ይሲ አንዳንዴ ስለራሳችን ሐቁን መቀበል ያቅተናል። ስለዚህ ሳንፈራ ካለና ከሚኖረው ጋር በቀጥታ ስለሚያገናኘን መፍትሄ እንዲሰጠን ሙሉ በሙሉ ማመን አለብን ማለት ነው። እሺ ሶስተኛ
የስኬት አስተሳሰብ አመለካከታችንን እናዳብር። የንቃተ ህሊናችን ወይንም የፈጠራ አእምሯችን ሊያገለግልን የሚችል ዝግጁና ፍቃደኛ መሆኑን እንገነዘባለን ማለት ነው። ዛሬ አራተኛ የሚለምደው አሁን እንግዲህ መፍትሄው ከንቃተ ህሊና በትክክለኛ ጊዜ እንደሚመጣ ስለምንጠብቅና ስላመንን ሁሉንም የችግር ሐሳቦች ማስወገድ አለብን የሚለው። ስለዚህ መገንዘብ ያለብን የንቃተ ህሊናችን 24 ሰዓት ደከመኝ ሰለቸኝ ሳይል ስለሚሰራና ለምናዘ ሁሉ ነገር ታዛዥ ስለሆነ የምንሰጠው መልእክት ወይ ተቀመናል ወይ ጎዳናን ማለት ነው። ምክንያቱም ገንቢና አወንታዊ ሳቢዎችን ከሰጠነው ለኛ ፍላጎት ለመስራት እና ለመታዘዝኛ ለመታዘዝ ዝግጁ ነው። ግን እንደ ሁሉ ነገር ሁለት ምላስ ያለው ቢላዋ ነው። ስለዚህ መጠንቀቅ አለብን። ትዛዙን ታዲያ ስንሰጠው ለምሳሌ የተሻለ ጤና ሆነ መንፈልገው የንቃተ ህሊናችን ለእያንዳንዱ የሰውነታችን ብልት ክፍል አለቃ ስለሆነ ቀጥተኛ ትዕዛዝ በመስጠት ወደ ተሻለ ጤና ይመልሰናል ነው የሚለን ጻፊው። እና የምናስተላልፈው ልዩ ፍቱን የሆነ መልእክት ሆነ አለበት ነው የሚለን። ለምሳሌ ደስታን ሆነ መንፈልገው የመንፈስ እድሳትን እያገኘው ነው። እምነቴ ከፍራቴ በላይ ነው። ከአምናው ጉዳቴ እያገገምኩ ነው። የሌሎች ሰዎች ድርጊቶች ወደ ውስጤ ዘልቀው ገብተው ቀኔን እንዲረብሹ አልፈቅድም። ዘውትር ከእንቅልፌ ስነቃ ሰላም ምርጫዬ ነው። የሚሉት ነገሮች ፋይዳ አላቸው ነው ቢለንስ ምን እየሰማን ስንተኛ። እና ዘውትር እነዚህን ፖዚቲቭ አፈርሜሽኖች እያለንና ጻፊው ሊያስገነዝበን የሚፈልገው ምንድነው? በአይነ ህሊናችን ከምናየው በላይ ነን ወይንም የተሻልን እንደሆነ ነው ሊያስተምረን ሊያብራራልን የሚሞክረው። ይሲ ስለዚህ ዘውትር እየሰማን የምንተኛው ነገር ፖዚቲቭ አፈርሜሽኑ ማለት ነው ተስፋን ያለመልምልናል፣ ይረዳናል፣ ይደግፈናል። ስለዚህ ሆም ብለን እያንዳንዳችን ውስጥ ያለውን የንቃተ ህሊና ኃይል መገንዘብና መረዳት ይኖርብናል ነው የሚለን። እና እንደምታውቁት ሰው በልቡ እንዳሰበው እንዲሁ ነውና የሚለውን የቅዱስ መጽሐፍ ቃል ነው ተመርኩዞ የጻፈው ማለት ይቻላል። እና የሰው ልጅ የኤሌክትሪክና የማግኔት ወይንም የስበት ኃይል በውስጡ የያዘ ብቻ ሳይሆን ከፍተኛ አስተላላፊ ነው። ታቃላችሁ ይሄን በጣም ኃይለኛ ኮንዳክተሮች ነን። ስለዚህ በማወቅም ሆነ ባለማወቅ የተፈጥሮ ህጎችን በመጠቀም የፈለግናቸውን ብቻ ሳይሆን የጠበቅናቸውን ነገሮች ሁሉ መሳብ ብቻ ሳይሆን እናዛምታቸዋለን ማለት ነው አይደል? ስለዚህ የደረሰብንን መልካም ሆነ አስፈላጊ ወይንም አላስፈላጊ የሆኑትን እንደ ደስታ ወይንም ሐዘን በሽታ ወይንም ጤና እሺ አሉታዊንም አውንታዊ ኃይል እና ስሜቶቻችን ለሌሎች ሰዎች እናስተላልፋለን ወይንም እንቀበላለን። ይሄ ነው ፋክቱ። በቃ ይሄ ነው እውነታው። እንደውም ጻፊ የሚለው ምንድነው 95% የሚሆኑት ሁሉም የሰው ልጆች ችግሮች የሚመነጩት ከአሉታዊ አእምሮ ነው የሚለው። ይህ አሃዝ ወይንም ቁጥር እንደ ፍርሃት፣ የቤት ውስጥ አለመግባባት፣ የንግድ ስራ ውድቀት፣ መጥፎ ትውስታዎች፣ ጽናት ማጣት፣ አለመደሰት፣ ጭንቀት ወዘተ ያሉ ባህሪያትን ያስከትላል የሚለን። እና የኛ የፈጠራ አእምሮ ወይንም ንቃተ ህሊናችን ዝግጁ ነው። ችሎታና ፍላጎቱ ስላለው በማንኛውም መንገድ እኛን ለመርዳት ፍቃደኛ ሆኖ እንደሚቆም ማወቅ አለብን የሚለን። እና ጊዜ ወስደን በልምምድ ጨብጠን እስኪንይዘው እንጂ I guarantee you ለኛ ነው። እሺ ለኛ ነው የሚሰራው። እና ከመተኛታችን በፊት አልጋ ላይ ዘና ብለን ራሳችንን ምቹ ካደረግን በኋላ የአእምሯችንን ስዕል አብሩ ነው የሚለን። በቃ ግን እዚህ ጋር የሚያስጠነቅቀው ምንድነው? ስዕሎቹን እንደ እውነታ እንጂ እንደ ምኞት አትመልከቷቸው ነው የሚለን። እና ዘውትር እነዚህን እንቅስቃሴዎች ልምድ አድርጉ ነው የሚለን። ስለዚህ ትኩረታችንን መልካም ዓላማችን ላይ አድርገን ወደፊት እንጓዛለን ማለት ነው። እና ፈጣሪ ወደ ውስጣችን ስንመለከት ውስጣችን ያለውን ዝንባላችንን እንድንጨብጥ ይርዳን እያልኩኝ እንግዲህ የሰማነውን ያነበብነውን በልቦናችን ያሳድርልን እያልኩኝ ለሚቀጥለው ሳምንት በሌላ መጽሐፍ እስክንገናኝ ከወደዳችሁት ላይክ፣ ከጠቀማችሁ ሼር እና ሰብስክራይብ በማድረግ
ተባበሩኝ ለናሰንብቱ እግዚአብሔር ይስጥልኝ።